እንዴት አደራችሁ ቤቶች ሰላም አደሩ ወይዘሮ ጥሩወርቅ እንዴት አደሩ ስራው አላለቀ አምጣዳለ ምን አለ እሺ ጓልዋለ ጋጠረጋለ ሁሉ እየጠበቀኝ ነው በጣም አሪፍ እኔም በጊዜ የመጣሁት አልባሳትስ እንዴት ነው ለስራ ምን ሆነ ነው አዎ የስራ ነው የስራ ልብስ ነው እሺ ወደ ቤት ነው እሺ አርሶ አደር ላም በማርባት በተለያየ ፍራፍሬዎች በርሻ ባትክልት በጣም ጎበዝ እንዲሁም ደግሞ በጤና ኤክስቴንሽን ቆንጆ ቤት በመስራታቸውም እንደዚሁ የተመሰገኑ አርሶ አደር ናቸው ዛሬ ከሳቸው ጋር ውሎ አደርጋለሁ አንቺ ያልን ነው እናወራ ብለውኛል አይደል አዎ እርሶ የለም ዛሬ እንግዲህ ከሷ ጋር የማደርገውን ውሎ ነው ምንትዋ ፕሮግራማችን የሚጋብዛችሁ ማለት ነው እንድትከታተሉን በአክብሮት እንጋብዛለን ወደ እንጀራችን መጋገር እንግባ ቀጥታ እንደመጣው ነው እንግዲህ ወደ ስራ የተጠመድኩት እሺ ይሄን ላስቀምጥ ይሄው አዎ መዝሪያ ብቻ ነው የቀረ መዝሪያ ችግር የለውም እንግዲህ በርዷል አይ በርዶ እኮ ቅድም ቀዝቅዞ ቆዩ ይሄ ቅል እኮ ቀርቷል ከተማ እ ጎማ ሆኗል እኔ እንዲሁም በጆግ ነው የምችል የመጨረሻ እንጀራችን ነች መጨረሻው ላይ ደርሻለሁ ቢሆንም እንጀራችን ጨርሰናል እ ልግባ ዝም ብዬ እስከካ እስመረት ምንድነው ምን ሰራውን ከዚህ ቀጥሎ አዚህ ቀጥሎ አሁን እንግዲህ ወጥ ልንሰራ ነው ከዚያም በኋላ ደግሞ ወደ ጉልጓሎ ነው እሺ ምንም ችግር የለም ምንም ችግር የለውም ወደዚህ ኩሽናችን ጋር እንግባ ተመልሰን እሺ
ስንት ወተጋ አለበት መሰለሽ ይላል አክ ችግር የለውም ታዩ ታዩ ችግር የለውም መጀመሪያ እኔ ልሳምሽ ማ ደሞች እኔን ሰሞሳኒ እሰይ እሰይ እሺ ጥሩ ወርቁ ነው ጥሩ እሺ ወፍራቱ ይብቃ እንደዚህ ደቀቅ ላርከ ነጭ ቆራጥ እሄ ነጭ ሽንኩርት ከራስሽ ጋር ሆነ አው ያ በቀልኩ ተራስ የነበረው ዘንድሮ ግን አጥቶኝ ባመት ስንት ታገኝበታለሽ መቼም መቀበም ሲልማ ብዙ እናገኝ ነበር እሺ እንዳትወጣ ወጣ እሺ ዘንድሮ አሁን አልተቀበልም ጉልበቱ ገና ተሃይሽ ወር ብለን ሸጥ ነበር እስቲ ጋር አርጋት ወጣችን ደርሷል እሺ ጨርሰናል እሺ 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 ላይ ላይ ለሽት አረ በላችሁ ሂጅ ሂጅ ታይ እንዳትወርቂ ነኝ ተንጀቶ ተንጀለም ይችን ትጋጋናት አጣም አንድ ነው ማምልክት እንደዚህ ስታረጊባት ነው እንጂ እንትን ነው አሁን ስለወለደች ጋባ ነይ ጣጋውድ መጨበጫ አሁን እነዚህ ላሞች አንቺ ናችሁ አዎ እኔ ናችሁ እንትን ታለቡ ላሞች አሉሽ ቀደም ሲል ወቅ ያሉ ላሞች ነው የነበሩ አሁን ግን ያው ጋጥ መጥረብ ስለጣጣ 3 የሚታለብ አለ 3 የሚታለቡ ለሽያጭ ታቀርቢያለሽ አላቀርብ ለራሴ ምን ታረጋለሽ ተዋጽኦ ለራሴ ገብቼ ቅቤዋን አኖራለሁ አጓቴ ለቤተሰብ ያረጋለሁ ውሽ ያረጋለሁ ጥቀማለሁ ጥቀማለሁ ስራው ነው እንጂ ከባድ ስማ ጥቀማለሁ ወጣታ ተሽ ብሬ ቅቤ የለ አጓቴ አሃ ስለዚህ ወጣታ ሸጭ ከነዚህ ሳድልቦ መሸጥስ አርልቦ መሸጥ አሁንልኝ አይደለም አልሆነልኝ ግን እንዴ እንዲያለው ወስጃ ገበያ ሽጪ የሚያደርግ ይወስደው አሃ እና ስንት ታገኝባቸዋል ሻው ለምሳሌ ስሸጭ ስትለውጭ ገቢው እንዴት ነው አሁን በሰሞን 30 ሺህ ብር አንድ ታባ ሽጫለሁ ስለዚህ አሁን እነዚህ ከሚታለቡት ውጪ ሌሎቹ የሚሸጡ ናቸው ማለት ነው እዚህ ያረባሽ እየተዋጉ ነው አልጆ ጋር ይሁን ስለዚህ ወጣችንም እንጀራችንም ጠላችንም ይዘናል ወደ ገበሬዎቹ እንሂድ በቃ ጥሩ እሺ ጣጣል እንግዲህ ግፋ ሰይ አረ ቤት እንጠብቅ የለም ስለዚህ ቆላል ፈሽ ነው ምን ሄድ በይኔ ወደ ውሻሽን እንትንዳት ለናንተ ለማሉትም ይሁላፈይ አሃ ነገና ነው አላማው ዘይትን ይማል እንዴ አለ ዘይቶን አለ ዘአለ ቡና አለ ነው ብዙ ብዙ ልክ የኔ እና ስንት ታገኝበታል ሻሁን እንዶ አጣሁበትም አገኘሁበትም ስትይ ትሸጥ ነው ምንም ድሮ ድሮ ግን ያው ምርጫ ይበልጣል አሃ ያኛው ያለው ምህሉ ላይ እሺ ይሄ ማንጎ ይሄኛውን ማንጎ እሺ ኩታሬ ይፈልጋል በዚያ መልኩ ነው እንጂ ጥቅሙ ጥሩ ነው በቃ ምናምን ቢኖር አንተ ማን 6677 ብር ሁላ 8 ይሸጣል አሁን አንቺ ነሽ እንደዚህ ምታመላልሽ ጧትም ማታ ይሄ ባርዛፍ ሰማን ነው ይሄ እኔ ነው ስማ በእግር እንኳን አይታወቅም ስንት ካሬ ላይ ነው ይታወቃል መሰለኝ እንግዲህ ከዚህ አንስቶ እስከዚህ ደንበሩ ላሳይሽ ነው እስቲ እንት እንደሚሆን አግኝተሽ ብታል ወይስ ገና ነው ሰብል ወጥ ባርዛፍ አዛሬ ቀደም ማን እዚህ ሽጫለሁ አዛሬ ቀደም አንዚ ቆርጨ ሰርቻለሁ ጥቅም አለው እንጂ ይሄ በዝልክ ነው ይሄ አሃ ከዚህ ጀምሮ እነዚህ ደንበር ነው ወደዚያ ይሄ አዚያ ደግሞ ደንበር አለ ከዚህ እስከዛ ድረስ አዎ
እዚያ ደግሞ እንጨት ወደቀበት ወደ ላይ ሌላ ነው ወንጨት ወደቀበት ወጣች ይሄ እስከ እንጨቱ ያንቺ ነው በዚህኛውስ ይሄው ኖት ይሄው ወደ ላይ ማለት ነው ይሄው ብለው ኮዝል እና ጥሩ አገኘበት ስትይ አሁን ስንት ሽጠሽዋል ይሄን ገና ልሽጠው አልተሸጠም ገና ነው ገና አዛሬ ቀደም ረካሽ ተብሎ ምን ተሸጠው እቲ 12 ነው ምናምን ሸጠው ይሄ ሙሉን ማለት ነው አሃ ስንት ቃዳ ላይ ነው ያረፈ ግማሽ ቃዳ ይሆንልኝ ግማሽ ቃዳ ላይ ደና አደርክ ሰላም አደር ቀጥላል ቀጥላል እንደዚህ አረ ቀጣይ ለምን ነው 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 ወንና ካና ወንዳሱ ብለክሪ እንጂ የመስኖ ጤፍና ውጤቱ አሪፍ ነው አይደል ምርጥ ነው ከዝናቡ አራራ የመስኖ ነው የሚበልጥ በእውነት የመስኖ ምርጥ ነው ነው እንጂ አሁን ይሄ ጤፍ ነው ያለበሰው እስቲ የትኛው እሱ ጤፍ ይሄ ጤፍ ያንቺ ነው ይሄ አምራት ወጣ አሁን ደግሞ የሚጎለጎል ይሄ ነው ወዲህ አሃ ወጣ ወጣ ብሎልሻል እንዴው ስለዚህ አሁን ጤፍ ስንት ቃዳ ላይ አርፎልሻል ይሄ ቃዳ አሁን አንድ ቃዳ ተኩልም ትንሽ ዝቅ ይላል አንድ ቃዳ ተኩል ደው ወራ የሚታረሰው አይደል ጤፉ ይሄ አሃ ይሄ ጎለጎለው ደግሞ ይሄ ነው ነው ወዲህ አሃ ይሄ ሙሉን ጤፍ ነው ነጭ ጤፍ ነው አበምስል አረ አበምስል በእውነት ይሄን እንጀራ ያያየው ታድል እንዴ ቆንጆ ጤፍ ነው ቀደም ሰፈራ ላይ ይሹም ኩረዚ ያለች ዘር አዎ ለዘር የሚሰጣው እና ጥሩ ነው በልፋታችሁ ዋጋ ታገኛላችሁ አሁን እያገኘን አረ ሰይ ተመስገን ልፋቱ ነው እንደዚህ አረ እንዴ ከብት መንጀር ገውታ አይደልናል አረ ብራስማ ገና ጉልጓሉ አለ መስሎኝ አሁን ጉልጓሉ ነው ምንድነው ውሃ እያጠጡ ነው አሁን እነዚህ ጉልጉሉ ነው ሰው እነሱም እያጠጡ ደህና አደራችሁ ደህና አደር እንዴት አደራችሁ? ደህና ነን እግዚአብሔር ይመስገን። ምሳችሁን አድርሰናል። አዎ መብላት ይጠበቅባችሁ እንግዲህ። ምሳሳችሁ እስኪደርስ ድረስ እንጎለጉላለን ብለሽኛል። አዎ ምንድነው ማዘጋጀው? አዎ መጎልጎል ገባ? እኔ ጠፈፍ ሲል ነበር የሚመስለኝ። አዎ እንደዚህ ነው። እንዴ በእውነት ይቅርታ አድርግልኝ እኔ ለመጀመሪያ ጊዜ ሲዘራም ቤት ነው የምንገባ? ነይ በዚህ አድርገን ነው ምን ነው የምትከይለት ለእንትኑ ውሃው እንዲሄድ ይሄኛው ውሃ ለእናንተ ምን ይጠቅም ማለት ነው? እነዚያን የሚያጠጡበት እነዚህኞች። አሃ እነዚህኞች ሊያጠጡበት ነው። እናንተ ወዴት ሲሆን ነው የምታጠጡት? እኛማ በዚያ ገጥሞ ምን ነገር ነው? በዚህ እናገባ በዚህ በዛ በኩል ሄደሽ ነው ሳብሳብ የምታረጊለት። እንዴት ናችሁ? ደህና አደራችሁ? ዛሬ ብረዳችሁ ፈቃደኛ ናችሁ? እንዴት ማልበስ ነው አይደል እትዬ? አዎ አዎ ነው ይጠይቃል እንዴ? ቤቱ ጋር የምንሻገር መሻገሪያችን እውነት ነው። ለመጀመሪያ ጊዜ ነው ዛሬ ያየው ጤፍ ሲዘራ እና እንደዚህ ዋሬ መዘራቱን አላውቅም። ደረቅ ሲል ነበር የሚመስለኝ። እያፈረሳችሁ እንትኑ ና እሺ እስቲ እና ቆይ ብሎ እንጂ እንችል ቆይ አባባ ያዘኝነት ብሎ እስከሚገባ ድረስ እሺ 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 ፓራጎን ችግር እሺ አስተካኪ ብላችሁኛል እንግዲህ ሰርዶን አወጣሽ ታብያል። እሺ ግን መንቀሳቀስ የለም መንቀሳቀስ ማለት በቃሻል ይባላል ወጥቶ ትሪም ሲይዘው አረ ወርቀ ችግር የለው ግራት የለም የከብት ወዲቃ የሰሞዲቃ አጣው በጣም ከባድ ነው። እንደዚህ ስትሆን ነው የምትሉት? መጣጣሉ ምን እ አይጣፈም እሺ ማዘዝ ብቻ ነው እርሶ ስለሆነ እሺ ጎላ የሆነውን አስተካክሉት በሉ በጎልጎል ይች ተራሪ የሆነችውን ውሃው እንደ ልቡ እንዲወጣለት ማለት ነው። ያጠጣ መዝራት ነው መስራት እና ይሄን ውሃ መስጠት አልገባው ከሰድ ሞት ያለ መስጠት ይሄ ግን ዛሬ ያልቃል ተጎልጉሎ እንደዚህ ሆኖ ምን አሉ አሁን እስካሁን አቆይታችሁ ነው እንጂ እስካሁን ነው እንደዚህ
ያቺ ምትገባለች ምትገባ ሰርዴ ለብቻዋ ነው ስራዋ። በስንት ቀን ነው ግን እንደው ጤፍ የሚደርስ? በሶስት ወር። በሶስት ወር ይታጨዳል? በቃ ሲታጨድማ እንድትመጪ ዛሬ ደግሞ ሲታጨድም ይመጣል። እሺ ወገብ ግን ያማል አይደል? እውነት ነው እኮ ነው። እስቲ ይዋ ሆይ እንግዲህ ደግሞ እንደዚህ ጎንበስ ስትሄድ እንግዲህ ውጣ ነው የምትይው። ቀኑን ሙሉ እዚህ ላይ መዋል ከባድ ነው እውነት። የገበሬው ስራ ምን ያህል ከባድ እንደሆነ፣ በተለይ ደግሞ የሴቷ ስራ በጣም ከባድ እንደሆነ ገና በይ እንግዲህ በእሱ ተሰለፊ። ደግሞ በዚህኛው የማብሬሽ ሰለፊ ነይ በይ። ይሄ ማለፊያው ነው። ስለዚህ ከዝናብ ከምናገኘው ጤፍ ልቅ ይሄ ነው ቆንጆ ነው ያልሽው። ለምንድን ነው በምን አወቃችሁ እናንተ? አሁን በምንድን ነው? ለክረምቱ ሙግድ ያለው እሺ፣ አረሙች አለው እሺ። ይሄ እኮ አረሙች የለም አረም የለ ነጠን እንጂ ብለን እንበላ። ስለዚህ አሁን የጤፍ ስራ ዛሬ አበቃ ማለት ነው። ይሄ እንግዲህ አበቃ ለማጨድ ብቻ ነው። ለማጨድ ብቻ እና ውሃ ማጠጣቱስ? እንደዚህ እየመጣችሁ እንደዚህ ተጠጣለ ነው ግን መጠጡ። እስቲ ጋሽ ያዘኝ በእሱ ጋር ይለፍ። በቃ በቃ ቀስ ገበሬ ሲያየኝ እንዳያነውረኝ። እሺ ከጤፍ ሌላ ምንድን ነው የምታመርቱ? ማሽላ፣ እሺ ሩዝ፣ ስንዴ ምናምን ሁሉም ይዘራል። አሃ እሱን ታመርታላችሁ? አዎ ማሽላ። አሃ ሌላ ቦታ ነው ማሳው የማሽላው? አዎ ይሄ ራሱ ጤፉ ተነስቶ ማሽላ ነው። አሃ አሁን መልሳችሁ ደግሞ ማሽላ። ስለዚህ ይሄ እናንተ መሬት አመቱ ሙሉ አያርፍም ማለት ነው? አያርፍም። አሃ ስለዚህ አንድ ሲካል አንዱ መተካት እና ማወቅ እንችላለን። አሁን በእንትን በአመት ስንት እንደምታገኙ ከሁሉ ሰብሉ? አዎ ሰብሉ። አሁን ይሄ መቼ እስከ ስንት ሺህ ብር ታገኛላችሁ አባባ? በል በኩንታል ማለት ነው። አምስት ኩንታል አሁን እንግዲህ በስድስት ሺህ ብር ብንይዘው ስድስት ሺህ ብር ገብቷል። ስለዚህ ጥሩ ውጤት አለው ማለት ነው። ራዚያን ብለ ይሆነ ስሰራ እንዴው ግን አምስት ይሁን። አሃ በአምስት ሺህ እንኳንም ቢሆንም ያዋጣል ጥሩ ነው ማለት ነው። አይ ይሄን ያህል ተለፍቶ የእውነት እኔ ጤፍ ለመጀመሪያ ጊዜ ጉልጓሎ ያየሁት ዛሬ ነው። ጉልጓሏችን ጎልጉለን አሁን ደግሞ የቤት ስራ ስላለ ወደ ቤታችን ደግሞ ሌላ የቤት ስራ አለ። ተጎልጉሏል መቼ የምታርፊና ምን ማረፍ አለ? ቤታ ወድዎ ቡና ማውካት አለ፣ ወጥ መስራት አለ፣ እንደገና ደግሞ ቡና ማፍላት ለሆዳችን አለ። አይ ግራም ጥራ መቀመጥ የለም ነበር። ይሄ ግን ከባድ ስራ ነው እውነት። አሁን ካየሁት ሁሉ ስራ ይሄ እንትኑ ጭቃውም ከባድ ነው መሰለኝ አይደለም። እንትን የአፈር ብቻ ቢሆን አይከብድም። ጭቃው ራሱ እዚህ ሲውሉ ከባድ ነውና እና እንደዚህ ነው ኑሯችን። ከባድ ነው በጣም። መቀመጥ የለም ይባል የለም የለም። ወዲህ ማሳርፋ አይቀመጥም። አሁን መብል እንበላለን። ወተትም ያለኛል፣ ማርም ቢገኝም ጠጋ ቢገኝ ሁሉኛ ነው። ግን ድካማችን ይበረክታል። የድካም ውጤት ሲያገኙት ደግሞ ደስ ይላል። እውነቴን ነው። ስለዚህ ምሳቀምንበት እናገኝ ማንም አይነካብልን። ግን ልፋት አለ። አዎ ልፋት አለሁ። ይሄ እኔ እንኳን እኮ ለዚች ሰዓት እንኳን እንዴት እንደደከመኝ ስንቴ መሰለሽ፣ ዝቅ ከፍ መል ወገቤ ያምኛል። እንደዚህ ነው ምን ነው? አዎ ከባድ ነው። አዩ ግን ቸግረን ከብትም ብናረባ ምንም ብንል ድካም አለ። በተለይ ሴቱ ከባድ ነው። ሴቱ ከባድ ነው ጋሽ፣ ሴቱ በተለይ ከባድ ነው። እውነቴን ነው። ይብሳል። የሴቱ ነው የሚበልጥ። የሴቱ አሁን ለምሳሌ ሰራን አይደለ? እዚህ ቆይ እንጂ አሁን እኮ ይሄ ያረሱት ባለፈው ነው። አሁን እለት አሁን ይህን ጨረስን አይደለ? ተመልሰን ደግሞ እኮ ሌላ ስራ ቤት ውስጥ ይጠብቀናል። እርሶ ሲጨርሱ ግን አሁን መጥተው ቡና ነው የሚጠጡ። ስለዚህ አሁን በጠዋት መጣን፣ እንጀራችን ጋገርን፣ ለገበሬዎቹ ምሳ አምጥተናል። እዚህ ደግሞ እንግዲህ የተወሰነ አግዘናል ማለት ነው። አዘረ ደግሞ ቤታችን ጉደን ቡና ወካለን። አንዳንድ ስራ እንሰራለን። አቤት ስራ አለ። ጥሩ። ስለዚህ ወደ ቤት እንሂድ። ጥሩ። ቀደም ሲል እንግዲህ በጠዋትም ጀምሬ ሳያቸው ከብቶችን ሲያስተካክሉ፣ አሁንም እዚህ ጋር ሲያዝዙ ሲሰሩ ነው ያረፈዱትና
እስቲ ስለ ወይዘሮ ጥሩወርቅ ጠነካሬ ምን ይመስላል? አብራችሁ ስትሰሩ አብራችሁ ስትኖሩ ቤታችሁን እንግዲህ ቆንጆ ቤት አላችሁ ፍራፍሬዎችን አይቻለሁ ላሞችን አይቻለሁ አሁን ደግሞ የሚያምር ማሳም ጤፉም ሁሉንም አይቻለሁና እስቲ ጠነካሬዋን እንዴት ነው የሚገልጹልኝ? ፍተን በልፋት በስራ ነው ቤታችን ያዝነን በጥንካሬና እንጂ በስንፍና ሳይሆን እሷም ጎበዝ እኔም ጎበዝ በመሆናችን ጎጆችን አሻሽለን ቤታችን አሻሽለን ንብረታችን አሻሽለን ተቀምጠን እስቲ ሴት ጠንካራ ስትሆን ያለውን ጠቀሜታ ይንገሩኝ። ሴት ጠንካራ ታልሆንም ምን ዋጋል? እንቅልፋም ምን ያርጋል? የሴት ድካማ ቤት ያኮሳል። ወንድ ድካማ ብቻውን ቢሰራው አይወለድም። ሴት ሲታከል ነው ማለት እና ስለዚህ ተባብረን ጎጆችን ዘ የአርሶ አደርን ህይወት ግን በጣም ደስ የሚል ድካም መሆኑን ያየሁት እንደዚህ እየሰራው ነውና የእውነት ደስ የሚል ነውና አይዟችሁ በርቱ። ስለዚህ ወይዘሮ ጥሩወርቅ ወደ ስራችን እንሂድ። እሺ እስቲ ቀሰ እለፊ ና ስካንዳላስ ነካሽ እለፊ እለፊ ችግር የለው እንዳታርቅ ቆይ መንጠቅ እንዳታረገኝ ወደዚህ ልንወጣ ነው እንግዲህ በየት ነው የምንወጣው? በዚያ ነው የምንወጣው። እሺ በሉ አባይ ደሞ ዛዬ ቤቱን ስራ እንወተክ ተብሏል። እሺ ደህና ዋሉ። ይሄን ክፍል ምንድነው? ይሄን እና ንዩን ስካስ ጎብኝን። ማሽላ አለ፣ ጤፍ አለ፣ ማዳበር ያለ። አሃ ያልተሸጠ ጤፍ ገና? አዎ ለራሳችን ሽጣና ለሆዳችን ያስቀረነው ነው። አዎ እንጂ ከሰባት ኩንታል በላይ ሽጫለው ያልሽው ነው ማለት ነው። ሽጣናል ያምረው ሽጣን ይሄ ዘንድሮ ነው። የዘንድሮ ነው። እነዚህ አዳዲስ ምርቶች ናቸው። አዳዲስ ምርቶ የዘንድሮ ምርት ነው። ይሄን ያገኛሽ ከዘንድሮ? አዎ ጤፉ ግን ያምናል። ያምናል ለሆዳችን ብለና ስንት ኩንታል አገኘሽ ዘንድሮ? እንትን በቆሎ ማሽላም ቸም አንድ 78 ኩንታል አገኘሽ? 8 ኩንታል። አሁን ጤፍ ስንጎለጉል የነበረበት ቦታ ላይ ይሄ ሩዝ ነበር። ነበር ያን ከተከፈተ ጤፍ ነው። እዚህ ጤፍ ውስጥ እንቁላል ይታየኛል። ለምን እንደም የሚያገለግለው ይሄማ እንዳያርገን ያደረግነው ጦም ስለቆየ ነው። ገና አንድ ቀን የገደፍነው። አዎ እንዳይ ከስር እንዳይ ዋና ብነ ነው አይሽ ውስጥ በጤፍ አዳፍርቱ አይከስር። ስለዚህ ወራቱን ሙሉ በዚህ ነው ስታጠራቀም የነበር ማለት ነው። አሁን በቃ እንቁላልሽን ከቤተሰቦችሽ ጋር የወተት ተዋጽኦሽን እርጎሽን ወተትሽን ከቤተሰቦችሽ ጋር ነው እንጂ አውጥሽ አሸጭ አሁን ልጣችን ብቻ እናውካ። አርኪ አርኪ ያው ዛሬ ተወክቶ ዛሬው ነው ሌላ አሃ አሃ ሌላ አለ። ስለዚህ ሁሌ ማውካት ይጠበቅ ነው። ጤፍ አሁን አይታሽ የሊት ስራችን ጨረስን። እሺ እጥልቶ ነው ታጠቢ። አንቺ ታጠቢ። እሺ ምን እናድርጋው? አሁን ተቀመጥና ቁርስ ቅመስ። አረ እሺ እሺ ቁርስ ቅመስ ተብለናል። ተቀመጡና ቁርስ ቅመሱ። መቼም የኛ ስራ ቀኑ ሙሉ ስለማያልቅ ተቀመጡ። አሁን ያው እኔም ቁጭ ብያለሁ። አዎ ተቀመጡ። ወይዘሮ ጥሩወርቅ ሶፋሽ ምን ያምራል እኮ በጣም። እውነቴን ነው። መቼም ይገዛሽው ይሄ ሁን ታመት ወጣ 3 አመት ሶፋሽ የቃ መደርደሪያሽ ቤቱ ስፋት ሁሉም ያምራል። አርዱ ችግር የለው። እሺ ምን ይጎዳኛል? ችግር የለው። በርበሬው የነሻውን አይጣፋ አይጣፋ። እሺ ልክ ደህና በቃ። እሺ እሺ እኔ አጠገቤ ቁጭ በይ አጠገቤ ቁጭ በይ። የእውነት እኔ ደስ ብሎኛል። እስቲ
يا وزيرو طروق مرت يخونو كله مالتنا كزي وسط يالله يكلهم يسوا مرتنا يعني دس لا لب بيت وسط اني مرت نجر لبشتها ما يدارقن انا انت دمو بزاله بتقم غوغز ارسو ادرنشنا عندو طنكاريش كمن يمنچنو ميا براساچن بوقتاچن በገበሬው ቃ ተቀደምም ሞዴል ገበሬ ነኝ በመጀመሪያው አስተስተመጨረሽው ገበሬ ነኝ ለብጤፋችን እናመርታለን ይሄን ካልተን ማሽላ እናመርታለን ችግር ምናምንም የለብን ነው ሁሉ አቤታችን ነው አንድ በርበሬ ነው የምገዛው አየሁት እኮ አንድ በርበሬ ነው የተገዛው አሁን ግን የውነት ሁሉ ነገር ከናንተ ነው የተመረተውና ደስ ይላል ለጤንነትም ቢሆን ቤት ውስጥ የተመርቶ ሲበላ ደስ ይላል ሁለት ልጆች ሙሎችን እስከ 9 እስከ 10 ሁለቶች ግን አሁን ሚመረቁ እቺ አንዲቱን እቺ ተመረቀቻለችኝ አሁን ለመጪው አንዲት አለ ስለዚህ አሁን ልጆቹ ትምርት ጨረሱ እንጂ ስራ ላይ አልሆኑም ስለዚህ እንደው ወደፊት ምን አሰበሽ መቼም ጠንካራ ገበሬ ነሽ ምንድን አሰው እሺ አንደኛ እኔ ፈቅደውን ሰጥቼ ወደ ተዳራቹ እንዲመሩ ብያለሁ እሺ ትምርቱን ንግል ሳይያዩ አረ እንደነሱም ከፋሉ ጓደኛቸው መፈልጋቸው ግዚህ አደረሰ እንደነሱ ጓደኛቸው ነብቶ ወደ ተዳራጅ መዳር ነው የምትፈልጊው ልጆችሽ እሺ ወደፊት አንቺስ በስራሽ ከዚህ የበለጠ ጠንክረሽ ለመስራትስ ምን አሰብሽ ጠንክሬ ለመስራት ይሄን ቤት እየሰራው ጠንክሬ ሰርች አሁንም ደግሞ ጠንክሬ ሰርች ደግሞ እንደው ከፍ ወዳለው ሐሳብ ነው ልብ የሚያስብ አደረሰ ለምሳሌ እንደው ምን አሰብሽ መኪና መግዛት ጤፎችሽ ጤፍ ያመረትሽን ጤፍስ በመኪናሽ ብትወስጂስ ማን ከለከለሽ እስቲ ንገሪኝስን ወደፊት ያሰብሽው መቼም ሐሳቢ ማለት ነው እኔ እህሌና እንጨ ልጆቼን እንት ትምርታቸውን አስጨርሽ ይሄም ወንዱ ቢጨርስልኝ እንዲውቃታቸውን ይዘው በእናታቸው መሬት ይም ቢያቅቱም ተመርተው እንዲኖሩ በልማቱ ደረጃ እንዲኖሩ ነው ሐሳቢ አንቺ ስለ ልማቱስ እና ለልማቱን የምሱም እየደከምነ ነው ደሞኛ ሲያቅተነ እኛን ተረክበው ስድ እንዳይሆን ልማቱ እንዲተኩበት አስባለሁ ደሙም ደሙ የተሻለ ሀገኙ ወደሚመስላቸው አካል እንዲኖሩ አስባለሁ ስለዚህ የኔን ትክ ሆኖ መሬታቸውን ያለማሉ ልጆች አዎ አሁን ልጆቹም ተመርቀው የመንግስት ስራ ብለው ከተማ ለከተማ ከሚንከራተቱ ይሄን እናንተ ላይ ማግዘው እኮ ትልቅ ደረጃ መድረስ ይቻላል እንጃ እንግዲህ እግዚአብሔር እንደፈቀደ ያን ደግሞ አሳየሽ እኮ አንቺ ዩኒቨርሲቲ ሳትገቢ ከዩኒቨርሲቲ ገብቶ ከተመረቀ በላይ ደግሞ ያው ገንዘብ አይንተሽ ልጆችሽ ሁሉ ያስተዳድርሽ ነው ያልኩ ነው እግዚአብሔር ደግሞ እንግዲህ ያፈቀደላችሁ ወይዘሮ ጥሩወርቅ በጣም ደስ ብሎኛል ጥሩ ጊዜን ያሳልፍኩ እስቲ እንግዲህ እግዚአብሔር ጋር ሁሉ አብሬ ስለሆንኩ ደስ ብሎኛል አላስተይ እንኳን አብሮ ደስ አለ አሁን ዛሬ በጠዋት መጥቼ ወሎዬን ካንቺ ጋር ስላደረኩ ደስ ብሎኛል ሁሌም ካንቺ ጋር ቡድ እውነቴን ነው ጥንካሬን የምማር ይመስለኛል ምክንያቱም ለምሳሌ እዛ ስንጎለጉል ጤፉ አንቺ ጉልበትሽን ዝቅ ብለሽ ለደቂቃ ሳትነሽ እኔ ብዙ ጊዜ ነበር ቀና ቀና ያልኩ ወገቤን ተሰምቶኝና ይሄን የሥራ ጥንካሬ የሥራ ዘዴ እንደገና ደግሞ ሰርቶ ደግሞ ማትረፍን መቻልን ደግሞ ካንቺ ነው ያየውሽና አብሬሽ ስለዋልኩ ደስ ብሎኛል አግዘሽኛል ጅምርም እንጀራ ጋገርሽ እሺ እንደገና ጉልጓሎ ገባሽ ጉልጓሏችን ደግሞ ምሳ ደረሰለ ከዚያም ቀጥሎ መጣሽ ቡሃ ወካሽ የኛ ኑሮ በደንብ አርግሽ ተረዳሽ በደንብ ነው ያየሁት እውነቴ ነው አሁን አንድ አርሶ አደር ሴት ውጭም ተሰራለች ቤት ውስጥ ሁሉም ሴቶች ውጭም ቤት ውስጥ ይሰራሉ ግን በዛ ላይ ግን የአርሶ አደር ሲሆን ደግሞ ስራው ምን ያህል ከባድ እንደሆነ ከጧት 11 ሰዓት ጀምረሽ እስከ ምሽቱ 3 ሰዓት እንደምትሰሪ ነርገሽኛልና ይሄ ግልጽ ነው ማታ ከብት ሳይገባ ያ ከብት ገብቶ ወዲያ ለራት የሰራተኛን የሚያንም ሽክፍክፍ አርገሽ ከዚያ በኋላ ነው መተኛት ከምሽቱ 3 ሰዓት ድረስ ትቆያላችሁ ለይት ደግሞ እንደገና ተመለሰሽ 11 ሰዓት ተነሻሽ ይሄ ደግሞ ያንቺን ጉብዝና ያንቺን ጥንካሬ የሚያሳይ ነው ይሄን ደግሞ በማድረግሽ ደግሞ ይኸው በቤትሽ ውስጥም ያየው ነው ሶፋ ወንበሩ ምርቶችሽ ሁሉም ነገር ጥሩ ነውና ያሰብሽ ደግሞ እንዲሳካልሽ እመኛለሁ ልጆችሽንም እንድትደሪ ትልቅ ደረጃ እንዲደርሱልሽ አንቺም ቢሆን መኪናም ገዝቼ ጤፌን በመኪና ይስባመላልስ ብለሽኛል እሱ ሁሉ እንዲሳካልሽ እፈልጋለሁ እስቲ እንግዲህ ሐሳባችን ያንቺንም ያሳካል አሜን አሜን የተወደዳችሁ አዎ ይሄን የምትደክሙበት ደግሞ እናንተ አቁም ነገር ያብቀው አሜን እኛም ደግሞ ይሄን ዲሁን እንደከመን ለፍተን ነበር ስራ ለፍቻለሁ እንዲያል ደረጃ ደረሱ ለማለት ያብቃሽ አመሰግናለሁ የተወደዳችሁ ተመልካቾቻችን ከባህር ዳር 17 ኪሎ ሜትር ተጉዘን አንዳሳ የገጠር ቀበሌ ተገይተን ከወይዘሮ ጥሩወርቅ ጋር ያደረኩት ቆይታ ይህንን ይመስል ነበር እንግዲህ ቀደም ሲል እንደተመለከታችሁት ወይዘሮዋ
በጣም ጠንካራ እንደው ደከመኝ የማትል በጣም የሚፈትን ስራ ስትሰራ ነበር። ከሷ ደግሞ ጠንክሮ መስራትን እንዲሁም ደግሞ ካሰቡት ቦታ መድረስን መቻልን ቢያንስ የፈለጉትን መብላት መቻልን ደግሞ ከዚህ ቻርሶ አደር ያየንበት ፕሮግራም ይህንን ይመስል ነበር። ስለተከታተላችሁና መሰግናለን። በሌላ ጊዜ ሌላ የምንትዋ ፕሮግራም ይዘንላችሁን ቀርባለን። ጤና ይስጥልኝ።